ቤተሰቦች የዛሬው ቪዲዮአችን ደግሞ እንዴት የእንግሊዝኛ ቋንቋ ችሎታችንን እንደምናሳድግ እና እንድናሳድግ የሚረዳንን አፕሊኬሽን ነው ይዤላችሁ የቀረብኩት። ስለዚህ በዚህ ቪዲዮ የምታገኙት መጨረሻ ላይ የእንግሊዝኛ ክህሎታችሁን የሚያዳብርላችሁ አሪፍ አፕሊኬሽን ነው ማለት ነው። ሰብስክራይብ ማድረግና አዲስ ከሆናችሁ የደወል ምልክቷን መጫን አትርሱ። ቪዲዮን ከተመቻችሁ ላይክ ማድረግ አትርሱ። ኤልሳ ስፒክ የምትሏን አፕሊኬሽን እናወርዳለን። ስለዚህ ፕሌይ ስቶር ላይ እንገባና ኤልሳ ስፒክ ብለን ሰርች በማድረግ ይህንን አፕሊኬሽን እናወርዳለን። ካወረድን በኋላ እንከፍተዋለን። ኤልሳ ሌትስ ዩር ቮይስ ቢ ሃርድ ብላ የጻፈ ገና ኢንተርፌሱ ይከፍታል። ስታርት ብለን እናስጀምራለን። ኤአይ እንግሊሽ በኤአይ ፓወርድ የሆነ የእንግሊዝኛ መለማመጃ አፕሊኬሽን ነው። ስለዚህ ዋት ኢዝ ዩር ኔቲቭ ላንጉጅ፣ ኔቲቭ የነበራችሁት ወይም ደግሞ አፍ የፈታችሁበት ቋንቋ ምንድነው ብሎ ነው የሚጠይቀው። ስለዚህ እዚህ ውስጥ አማርኛ የለም። መጨረሻ ላይ አዘር የምትላለች እሷን በመንካት ወደ ቀጣዩ ስቴፕ ማለት ነው። እና ለምንድነው እንግሊዝኛ መማር የፈለጋችሁት? ለትራቭል ነው፣ ለጆብ ኦፖርቹኒቲ ነው፣ ለኤዱኬሽን ነው፣ ለምንድነው የሚለውን እዚህ ላይም መመለስ ትችላላችሁ። ካለ እዚህ ውስጥ የእናንተ ምርጫ እሱን ትላላችሁ፣ ከሌላ አዘር ብላችሁ ታልፋላችሁ። ዋት ኢዝ ዩር ኢንግሊሽ ሌቭል። አሁን እዚህ ጋር ስትመርጡ ቢጊነር ናችሁ፣ ኢንተርሚዲየት ናችሁ ወይስ አድቫንስድ ናችሁ የሚለውን መምረጥ ነው። ቢጊነር ሲባል እንደ መጀመሪያ እንደ ቤቢ አድርጋችሁ አስቡትና በቃ እንደ አዲስ አድርጎ ከዜሮ ነገር አድርጎ ነው የሚያስተምራችሁ። ጽድት አድርጎ ያስተምራል። ኢንተርሚዲየት ከሆነ ደግሞ ትንሽ ስኪል አለኝ እንግሊዝኛ ሞር ማዳበር እፈልጋለሁ እንደማለት ነው። አድቫንስድ ከሆነ ደግሞ በደንብ ተናጋሪ ነው፣ ሞር አድቫንስድ ሆኜ በደንብ መማር እፈልጋለሁ ብሎ የሚለው ነው። አሁን ቢጊነር ብንለው ከመጀመሪያው ጀምሮ ያስተምረናል ማለት ነው። ከዛ ደግሞ ዋት ኢዝ ዩር ፕራክቲስ ጎል፣ በቀን ምን ያክል ጊዜ ነው መማር የምትፈልጉት? 10 ሚኒትስ ነው ወይ የምትሰጡት ወይንስ 15 ደቂቃ ሚዲየም የሆነ ፕራክቲስ ነው ወይንስ ሲሪየስ የሆነ በቀን 20 ደቂቃ ሰጥቼ ቢሆን እማራለሁ ብላችሁ ትሉታላችሁ። ይሄ ምንድነው የሚያገለግለው? ራሱ ኖቲፊኬሽን እያላክላችሁ ለ20 ደቂቃ የሚሆን ኤክሰርሳይዝ ይሰጣችኋል፣ ያለማመዳችኋል፣ እንድትናገሩ እንድትሰሙ የተለያየ አይነት ነገር ነው ያለው። እሱን እናያለን። ስለዚህ አሁን ሲሪየስ ሆኜ መማር ነው የምፈልገው ብለው 20 ደቂቃ የምትለዋን መርጬ ወደ ቀጣይ ያደርጋለሁ። እዚህ ጋር ምንድነው ኖቲፊኬሽን ይልክላችኋል። ያልኩትን ኖቲፊኬሽን የሚልክላችሁን ሰዓት ምን ሰዓት ላይ አድርጎ ነው የዚህ ላይ የተቀመጠው ሰዓት ያው በፈረንጅ ከሆነ ስልካችሁ በፈረንጅ ሰዓት ነው የሚሞላው ማለት ነው። ስለዚህ ስክሮል አድርጋችሁ እናንተ በምትፈልጉት ሰዓት ላይ አጀስት አድርጋችሁ ኔክስት ማለት ነው። አሁን ክሬቲንግ አድርጓል። ቅድም በሞሎቲ መሰረት ይሄዳል። ከዛ ፈርስት ኔማችሁን እዚህ ጋር ታስገባላችሁ። ለምሳሌ አበበ ኢሜይላችሁን ታስገባላችሁ። አበበ በሱ በላ gmail.com። ከዛ ፓስዋርድ ክሬት ታደርጋላችሁ 1 2 3 4 5 6 ከዛ ሳይን አፕ። ኦኬ ፓስዋርዳችሁም ስትሪንግዝ እንዲሆን ይጠበቃል። አት እና ካፒታል ሌተር ኤ ብከት ፓስዋርዴ ሞር ስትሮንግ ነው። ስለዚህ ሳይን ኢን እያደረገልኝ ነው ማለት ነው። ስለዚህ አሁን ክሬት ካደረግኩኝ በኋላ ክሬት አን አካውንት ያደርጋል። ወደ አዲስ እንትን ይወስደልኛል ማለት ነው። ወደ ትሬድ የሚያደርግበት ኢንተርፌስ ላይ እየወሰደኝ ነው። ስለዚህ ሎድ እያደረገ ነው። ሎድ ካደረገ በኋላ ፐር ዴይ የምንለማመድባቸውን የኤክሰርሳይዝ ብዛት ነው የሚሰጠኝ። ስለዚህ አሁን ፐር ዴይ 10 ደቂቃ ካልኩኝ ትንሽ ኤክሰርሳይዝ ነው። ፐር ዴይ ትንሽ ደቂቃ ካልኩኝ ትንሽ ደቂቃ ነው። ስለዚህ በዛ መሰረት ይሆናል ማለት ነው። ገና እንደገባችሁት ይሄንን ነው የምታገኙት። ፕራክቲስ ዴይሊ ሌሰን የምትለዋን እሷን ብንነካ ዴይሊ ሌሰን ብሎ ያዘጋጃልን ያወጣልናል ማለት ነው። ስለዚህ ጥሩ ኮኔክሽን ካላችሁ ባላችሁት ኮኔክሽን ላይ መለማመድ መስራት ትችላላችሁ ማለት ነው። ከታች ያሉት ሎክድ ናቸው። ሌሰን 1 ሌሰን 2 ያላችሁ ሌሰን 3 እያላችሁ መቀጠል ነው ማለት ነው። ሌሰን 1ን ታስጀምሩት ምን አይነት ሌሰን እንደሆነ ማወቅ ብትፈልጉ ፋይናል ኤስ ሳውንድ ይላል። እዛ ውስጥ ኤስ ሳውንድ ያለባችሁን እንድትለማመዱ ነው የሚያስጀምረው ማለት ነው። ስለዚህ ሌሰኑን ዳውንሎድ ያደርጋል። ቤት ውስጥ ዋይፋይ ይኖራችኋል ብዬ አምናለሁ። ስለዚህ አሎ ኤልሳ ፐርሚሽን የምትሏን አሎ ካደረግንላት በኋላ ፐርሚሽን የሚጠይቀንን አሎ እንላለን።
ስታርት ብለን እናስጀምራለን። Welcome. Press the speakerphone icon to hear me speak. ይኸው አሁን እሷ ምንድነው የምትለው የስፒከር አይከኑን በመንካት የእሷ የምታወራውን ለመስማት ነው። ጋይድ ታደርገናለች። ለምሳሌ ይህንን ብቻ ሰርተን እንለፍ። Miss. አሁን እሷ Your turn. Press the microphone icon and then speak the phrase. እሺ አሁን እየተናገረች ያለው ምንድነው? የማይክ ፕሬሱን በመንካት እሷ ያወራችው መልሼ መናገር ነው ማለት ነው። ስለዚህ አይከኑን እነካና ኦኬ ኦልሞስት ኮሬክት። ደስ የሚለው ነገር ሳውንዳችሁን ከሰማ በኋላ ኤአዩ ራሱ እንትን ይላችኋል፣ ስኮር ያደርጋችኋል። ስለዚህ ኦልሞስት ኮሬክት እና እንደዚህ ነው ይለኛል። ሬጉላር ከሚለው ጎን እንዲሁም አድቫንስድ የሚል አለ። በፐርሰንቴጅ ራሱ ይነግራችኋል ማለት ነው። የተሳሳትኩት ምንድነው? ኤም አይን ኦልሞስት ኢግኖር አድርጌዋለሁ ስናገር ማለት ነው። ስለዚህ ኤስኤስ ደግሞ ትንሽዬ ነው ስላይትሊ ያወራሁት። አሁን አስተካኪ ስለው ደግሞ እንስማ። 97% አግኝቻለሁ ማለት ነው። ስለዚህ የእናንተን ክህሎታችሁን እንደዚህ ያላችሁ ኔክስት በማለት ሌሎቹንም ጥያቄዎች በመስራት ፐር ዴይ ያሉትን መጨረስ ነው ማለት ነው። አሁን ኔክስት እናድርግ። ሌሎቹን ላሳያችሁ። ይሄንን 10ሩን ጥያቄዎች ሲሪየስሊ ስላላችሁት ሲሪየስሊ ማንበብ ነው መለማመድ ነው። ፐር ዴይ ኖቲፊኬሽን ይላክላችኋል። እንደዚህ ያድርጋችሁ በስልካችሁ ብቻ ተጠቅማችሁ የእንግሊዝኛ ክህሎታችሁን ማሳደግ ትችላላችሁ። ኢምፕሩቭ ፕሮናውንሴሽን የሚለው ነው። ፕሮናውንስ ማድረግን እንድትለማመዱ የሚያስችል የፕሮናውንስ ማድረጊያ መለማመጃ ኤክሰርሳይሶችን፣ ጥያቄዎችን፣ ሌሰኖችን እንዳለ ያወጣላችኋል ማለት ነው። ስለዚህ አሁን ፐር ዴይ ብላችሁ የሞላችሁት የቅድሙ ካለ የቅድሙን 10ሩን ቀስ እያላችሁ የተለማመዳችሁ አንዱን ሲጨርሱ አንዱን እየሰራችሁ እሱን ከጨረሳችሁ በኋላ ደግሞ ፕሮናውንሴሽን መስራት ከፈለጋችሁ እዚህ ፕሮናውንሴሽን ውስጥ ተገቡና ፕሮናውንሴሽን ደግሞ መስሪያውን ትሰራላችሁ። how do you want to start እንዴት ነው መጀመር የምትፈልጉት ብላችሁ ያስመርጣችኋል። ለምሳሌ ከሚኒ ኤልሳ ሚኒ አሴስመንት ቴስት አላት፣ ከሱ ትጀምራላችሁ። Hi there, nice to meet you. My name is Elsa. ከዛ ከታች ማይኩን ነክቼ ምን እንዳነብ ነው የሚጠበቀው? ሃይ ዜር ኤልሳ ናይስ ቱ ሚት ዩ ቱ ብዬ እንድመልስላት ነው። ስለዚህ አሁን እኔ እያወራሁ እንግሊዝኛ እሷ የምትለኝን ሳነብ ሁለቱንም ነገሮች የኮሚኒኬሽን ስኪሎቼ እያደገ ይመጣል ማለት ነው። ኤልሳ የሚለውን አፕሊኬሽን ተለማመዱበት። በጣም ጠቃሚ አፕሊኬሽን ነው። ብዙ ነገር አላት። ስታዲ ባይ ቶፒክ ሰርቲፊኬት ራሱ ማግኘት ትችላላችሁ። ባይ ዘ ዌይ ሰርቲፊኬት አርን አድርጉ ይላል። ጆይን አወር ኮሚኒቲ የሚል አለ። ኮሚኒቲያቸውን ውስጥ ገብታችሁ እንትን ማለት ትችላላችሁ። ፊድባኮችም አሏቸው፣ እሱም አሉ። ይሄ ሆም ፔጅ ውስጥ ነው የምታገኙት። ከታች ያለው ደግሞ ስኪሎችን አለ፣ ቶፒክ አለ። ስኪሎችን መለማመድ ብትፈልጉ ከታች ሪኮሜንዴሽን ፎር ዩ ብሎ የሚመጣው በነገራችን ላይ ቅድም ሰሰሩት ከነበረው ላይ ለምሳሌ አይ ሳውንድን ምስቱ ከሆነ እዚች ጋር ለእናንተ ተብሎ የሚመጣው አይ ሳውንድን ኢምፕሩቭ እንድታደርጉ የሚያስሻሽል ይሆናል ማለት ነው። ከኪዩሬትድ ስተዲ ሴቶችም አሉት። እዚህ ውስጥ ብዙ ስኪሎችን ኢምፕሩቭ የምታደርጉበት አለ። ከታች የማይክ ምንድነው አጉሊ መነጽር የሚባለው እሱን ስንነካም ራሱ የተለያየ ኮርሶችን ኮች የምታደርገን አንድ ኤልሳ አለች። እሷም ፕሮናውንስ ማድረግ፣ ኢኖቴሽን ማድረግ፣ ሊስኒንግ፣ ወርድ ስትረስን በደንብ እንድንለማመድ ከላይ ያለ እነሱንም መለማመድ እንችላለን። ከዛ በተረፈ ይሄ ፕሮፋይላችን የምናስተካክልበት ነው። የከፈትነው አበበ ብለ ስለሆነ አበበ የእናንተ ስም ከላይ ይመጣል። እንደ ምሳሌ ብዬ የከፈትኩት ነው። ይህንን በመጠቀም ቤታችሁ ባለው ስልክ ብቻ ተጠቅማችሁ የእንግሊዝኛ ክህሎታችሁን ማሳደግና ማሻሻልን የምትችሉበት አፕሊኬሽን ነው። ኤልሳ ስፒክ የሚል አፕሊኬሽን ነው። በጣም ተወዳጅ ነው። ሪቪውን ራሱ ብትመለከቱት በጣም የበዛ ተጠቃሚ ያለውና 100 ሚሊዮን ነው ይቅርታ 10 ሚሊዮን ነው። ከ10 ሚሊዮን በላይ አፕሊኬሽኑን ዳውንሎድ አድርገው የተጠቀሙ ሰዎች አሉ። ሪቪውም የተደረገውን ብትመለከቱት ጉድ ግሬድ የተሰጠው ነው። 4.7 ስታር የተሰጠው ነው እንደምትመለከቱት። ስለዚህ ወደ 634,000 ሰው ሪቪው አድርጎስ ከዛ ውስጥ 4.7 ማግኘት በጣም ቀላል ነገር አይደለም። ስለዚህ በጣም የተሻለ አፕሊኬሽን ነው። ቤታችሁ ሆናችሁ ይህን አፕሊኬሽን በመጠቀም የእንግሊዝኛ ክህሎታችሁን አዳብሩላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቪዲዮንም ከወደዳችሁት ላይክ አድርጉ። ቸር ሰንብቱ።